የ 12 ክፍል ፈተና አልተሰረቀም ሲል የትምህርት ሚኒስቴር አስታወቀም በዛሬ ሁለት መግለጫ የሰጡት የትምህርት ሚኒስቴር ሚኒስትር ዶክተር ጌታውን መኩሪያ የ12ተኛ ክፍል የመልቀቂያ ፈተና አለመሰረቁን ይፋ አድርገዋል ፈተናው ተሰርቆ አንዳንድ ተማሪዎች ቴሌግራም በተሰኘው መተግበሪያ መልስ ሲለዋወጡ ነበረ ቢባልም ፈተናውን ተማሪዎች እስኪፈተኑ ድረስ የፈተናውን ስብጥር የሚያውቀው አንድ ግለሰብ ብቻ ነው ካሁን በፊት በአንድ ፈተና አራት ስብጥር የነበረ ቢሆንም የዘንድሮ ፈተና በ32 ስብጥር በመደረጉ እንዳይሰረቅ ለማድረግ ተችሏል ሲሉም ሚኒስትሩ ተናግረዋል የዘንድሮ ፈተና በፍጹም ሳይሰረቅና ኢንተርኔት ሳይቋረጥ ነሱት ሚኒስትሩም በቴሌግራም ላይ መረጃዎችን ሲያሰራጩ የነበሩ ተማሪዎች ተፈታኝ አለመሆናቸውን ጌታውን መኩሪያ ተናግረዋል ሞባይል ጠብቀው የገቡ ተፈታኞች ፈተናውን ስካን አድርገው ለመላክ የሞከሩ በቁጥጥር ስር መዋላቸውም ተገልጿል በትግራይ ክልል ፈተናው በዩኒቨርሲቲ ውስጥም ተሰጥቷል ለ12 ክፍል የመልቀቂያ ፈተና 358 ተማሪዎች ለፈተና የተቀመጡ ሲሆን ውጤቱ እንደተለቀቀ ነጥብ የመጣላቸው በተያዘው 2013 ዓመት ወደ ከፍተኛ ትምህርት ተቋም ይመደባሉ ሲል ሚኒስቴሩ ይፋ አድርገዋል በሰላም መጠናቀቁን ተከትሎ ለዚህ ድጋፍ ላደረጉ የፌዴራል ፖሊስ የክልል መስተዳደር አካላትና የኢንፎርሜሽን መረብ መረብደንነት ባለሙያዎች ዶክተር ጌታውን መኩሪያ ምስጋና አቅርበዋል በትግራይ ክልልና በቤንሻንጉል ጉሙስ ክልል መተክል ዞን አካባቢ በነበረው የጸጥታ ችግር ምክንያት ለ12ተኛ ክፍል ተፈታኞች ወደ ከፍተኛ ትምህርት ተቋማት በሚያስገባው የማለፊያ ነጥብ ላይ አስተያየት እንደሚደረግ ተገልጿል የትምህርት ሚኒስትሩ ዶክተር ኢንጂነር ጌታውን መኩሪያ በሰጡት መግለጫ የ 1 ተኛ ክፍል ፈተና በትግራይ ክልልና በቤንሻንጉል ጉሙዝ ክልል መተክል ዞን አካባቢ የሚገኙ ተማሪዎች መውሰዳቸውን ገልጸዋል ተማሪዎቹ በአካባቢያቸው በነበረው የጸጥታ ችግር ምክንያት የስነልቦና ልቦና ጫናዎች ስለነበሩ በከፍተኛ ትምህርት መግቢያ ነጥብ ላይ አስተያየት እንደሚደረግላቸው ጠቅሰዋል የቀድሞ የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂም በዋስ ተለቀቁ እንዲሁም ጉዳያቸውን በፍርድ ቤት ሲከታተሉ የነበሩም የትግራይ ክልል የቀድሞ ጠቅላይ ፍርድ ቤት ፕሬዚዳንት በዋስ ከስር እንዲወጡ ተወስነዋል በነ አቶ ስባት ነጋ የክስ መዝገብ ተጠርጥረው ጉዳያቸውን በፍርድ ቤት ሲከታተሉ የነበሩት የክልሉ የቀድሞ ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ ሀሪቲ ምረታብ ና በመዝገቡ ስምንተኛ ተጠርጣሪ አቶ ወልደ ጊዮርጊስ ደስታ አቃቢ ለከፈትኩት የምርመራ መዝገብ የሚያስጠረጥር በቂ ማስረጃ ባለማግኘቴም በዋስ ይለቀቁ ሲል ለፍርድ ቤት አመልክቷል ተገልጿል በዚሁ መዝገብ ተጠርጥረው ጉዳያቸውን ሲከታተሉ የቆዩት እነ አቶ ስባት ነጋን ጨምሮ አቶ ሰለሞን ኪዳኔ ቅዱሳን ነጋና ሌሎች የመዝገቡ ተጠርጣሪዎች ጉዳያቸው በቀዳሚ ምርመራ እንዲታይ አቃቢ ለፍርድ ቤቱ አመልክቷል ጉዳዩን የተከታተለው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎትም አቃቢ ባቀረበው መሰረትም ወይዘሮ ሀሪቲ ምረታብ አቶ ወልደ ጊዮርጊስ ደስታ እያንዳንዳቸው በ30 ሺ ብር ዋስ እንዲፈቱ አቶ ስባት ነጋን ጨምሮ የመዝገቡ ሌሎች ተጠርጣሪዎች ጉዳያቸው በቀዳሚ ምርመራ መዝገብ እንዲታይና እስከዛውም በማረሚያ ቤት እንዲቆዩ ፍርድ ቤቱ ዛሬ ትእዛዝ ሰጥቷል በኦሮሚያ ክልል 600 የሚሆኑ ተማሪዎች ወደ ትምህርት ገበታቸው አልተመለሱም ተባለ ከኮቪድ-19 ወረር ሲመልስ ወደ 600ህ የሚሆኑ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የኦሮሚያ ትምህርት ቢሮ ኃላፊም ዶክተር ቶላ በሪሶ ለብስራት ራዲዮ ተናግረዋል ከወረርሽኙ ቀደም ብሎ በተሰራው ጥናት መሰረት በኢትዮጵያ 26 ሚሊየን ህፃናት ከትምህርት ገበታ ውጪ ናቸው ከዚህ ውስጥም 40 ከመቶም ከኦሮሚያ ነው ተብሏል እነዚህ ተማሪዎች ወደ ትምህርት ገበታቸው ባለመግባታቸው ኢትዮጵያ በአመት 1 ጥ 34 በመቶኛም የብሔራዊ ምርት እድገቷ ጂዲፒ ታጣለች አክለውም በክልሉ 17 እጅግ ዘመናዊ ትምህርት ቤቶችን በቅርብ ወራት ውስጥም መገንባት መቻሉን ዶክተር ቶላ ቦሪሶም ለብስራት ራዲዮ ጨምረው ተናግረዋል በማይካድራ አቡነ አረጋዊ ቤተክርስቲያን የአማራ ብሔር ተወላጅ የሆኑ ንጹሐን ተገድለው የተቀበሩበት የጅምላ መቃብር መገኘቱን ጌቲ ኢሜጅ አስታወቀ በማይካድራ በህዋት የተገደሉ ማቾች ቁጥር ከ1300 እንደበለጠ የከተማዋ ነዋሪዎች አረጋግጠዋል የማይካድራ ከተማ ከንቲባ አቶ ቸሮሃ ጎስ የቀበሌ 01 ሊቀመንበር አብሪሁ ፋንታውንና የከተማዋ ነዋሪዎችን ጠቅሶ ጌቲ ኢሜጅ በምስል አስደግፎ በአሰራጨው መረጃ ላይ እንደተገለጸው እንደ ኤሮያኖች አቆጣጠር ማርች 5 በአቡነ አረጋዊ ቤተክርስቲያን የጅምላ መቃብር ውስጥ ከ1300 በላይ የአማራ ብሔር ተወላጆች የሆኑ ሰዎች አስክሬን ተገኝተዋል የአማራ ብሔር ተወላጅ የሆኑ እነዚህ ሟቾች ህዋት ሳምሪ በሚል ባደራጃቸው ወጣቶች ሚሊሻዎችና በፖሊሶች አማካኝነት የተገደሉ መሆኑን ታዋቂው ዓለም አቀፍ ሚዲያ ጌቲ ኢሜጅ በዘገባው ጠቅሷል ሟቾቹ በአካባቢው ላሉ ባለሀብቶች በጉልበት ስራ ተቀጥረው የሚሰሩ ንጹዋን መሆናቸውን ያስታወሰው ዘገባው ገዳዮቹ ቤት ለቤት እየሄዱ የአማራ ብሔር ተወላጆችን እየመረጡ ጭፍጨፋውን ፈጽመዋል አብዛኞቹ ሟቾች በስለታማ መሳሪያዎች ተጨፍጭፈው የተገደሉ ሲሆን በዚህ ጭካኔ ከተሞላበት ጥቃት ነፍሳቸው የተረፉ ደግሞ በጥይት እንደተገደሉ በዘገባው ተካቷል ሟቾች በወቅቱ በየመንገዱ ዳር በውሃ መፍሰሻ ቦዮች በህዋት አመራሮች በተቆፈሩ ጉድጓዶች በእርሻ ቦታዎች ላይ ተጥለው እንደተገኙም ተገልጿል የአይቮሪኮስ ጠቅላይ ሚኒስትር በጀርመን ሆስፒታል ህይወታቸው አለፈ ሀገሪቱ አመት ባልሞላ ጊዜ ውስጥም ሁለት ጠቅላይ ሚኒስትሮቿን በሞት ተነጥቃለች የአይቮሪኮስ ጠቅላይ ሚኒስትር ሐማዶ ባካዮኮም በጀርመን ሀገር በሚገኝ ሆስፒታል የካንሰር ህክምናቸውን እየተከታተሉ ሳለም በትላንትና ሁለት ህይወታቸው አልፏል ጠቅላይ ሚኒስትሩ የ 5 ኛ ዓመት የልደት በዓላቸውን ባሳለፍነው ማክሰኞ አክብረው የነበረ ሲሆን በማግስቱ ህይወታቸው አልፈዋል በጠቅላይ ሚኒስትርነት የተሾሙት ባሳለፍነው ሐምሌ ወር ሲሆን በድንገት የቀድሞ ጠቅላይ ሚኒስትር ሀማዶ ኩሊባሊ መሞታቸውን ተከትሎ ነው አይቮሪኮስ ዓመት ባልሞላ ጊዜ ውስጥ ሁለት ጠቅላይ ሚኒስትሮቿን በሞት ተነጥቃለች ፕሬዚዳንት ኦታሪ የወጣቶች ምሳሌም ታማኙን ሰው አጣን ሲሉ ተናግረዋል ቦራ የካቲት ባካዮካ ህክምናቸውን ለመከታተል ወደ ፈረንሳይ አምርቶ የነበረ ሲሆን ህመሙ ሲበረታባቸው ወደ ጀርመን ቢያቀኑም ህይወታቸውን ማትረፍ ግን አልተቻለም ከህዝብ እይታ እየተሰወሩት የታንዛኒያ ፕሬዝዳንት የጤና ሁኔታን በተመለከተ ተቃዋሚዎች ጥያቄ እያቀረቡ ይገኛል የታንዛኒያ የተቃዋሚ ፓርቲ አባላት ለሁለት ሳምንታት ከህዝብ እይታ የራቁት ፕሬዝዳንት ጆን ማጉፍሊ ወዴት አሉ ሲሉም ጥያቄ እያቀረቡ ይገኛል የ61 ዓመቱ ፕሬዝዳንት ጆን ማጉፍሊ ኮሮና በጸሎት ይጠፋል የአፍና ፍንጫ መሸፈኛ ማድረግን ጨምሮ በቤት ውስጥ መቆየት አስፈላጊ አይደለም በማለት ሲታቹ ይታወሳል ሆኖም ግን በታንዛኒያ የዛንዚባር ራስ ገዝ ግዛት ፕሬዝዳንት በቫይረሱ ህይወታቸውን ካጡ በኋላ ማጉፍሊ ከህዝብ እይታ ርቀዋል በኬንያ ተነባቢ ነት ያለው ዴሊ ኔሽን የተባለ ጋዜጣ ለንባብ እንዳበቃው ከሆነ ኮሮና ቫይረስ አይዛችሁም የአፍና ፍንጫ መሸፈኛ አትጠቀሙ ብለው ሲቀሰቅሱ የነበሩ ጆን ማጉፍሊ ታማው ናይሮቢ ሆስፒታል ይገኛሉ ብለዋል የኬንያ መንግስት ግን በጉዳዩ ላይ ማስተባቢያ ቢሰጥም የታንዛኒያ ፖለቲከኞች ግን አልተቀበሉትም